እንኳን አደረሰን ከአሜሪካ ሀገር እንግዲህ የቲጂ እና የሳይመን ፕሮግራም እንደቀጠለን የሚገኘው አሁን ደግሞ ወዴት ነው የምንሻገረው? ቲጂ የት ነው ያለችው? እስቲ ሎኬሽን ላስተካክል። ሎኬሽን ሳስተካክል ቨርጂኒያ ዳላስ ኢንተርናሽናል ኤርፖርት ዛካቢ ትታየኛለች። ቲጂ ሄሎ ብለናል። ቀጥ ግቢ፣ አየር ላይ ግቢ ግቢ። እዛ ምን እየሰራሽ ነው ታዲያ? ምን አውቃለሁ ብለናል። አያታለሁ ትታየኛለች። ድራይቭ ያርገን ድራይቭ right turn to left left right ah stop now not that gacha what a tg program nela welcome back bilach welcome back ዋናደረሰን ባለ 2014 አዲስ አመት በሰላምና በጤና አደረሳችሁ በማለት ፕሮግራማችንን እንጀምራለን። እንዴት ናችሁ? ዛሬ አንድ ቦታ ይዣችሁ ሄዳለሁ። አብረን በግንገዛለን። ብዙ ጊዜ በግ የሚገዛው ወንድ ነው አይደል? ግን እኔም ገዝቻ አላቅም እዚህ ሀገር። ዛሬ ለመጀመሪያ ጊዜ አንድ ቦታ ሄጄ በግ ራሴ መርጬ እንዴት እንደሚመረጥ ራሱ ስለፍራቱ አላቅም። ግን አንዳንድ ነገር ጠይቄያለሁ። እንሄዳለን። ቆንጆ በግ ጮማ ያልበዛበት ነው የተባልኩት። ጮማ ያልበዛበት በግ ገዝተን እንመጣለን። በነገራችን ላይ እዚህ ከተማ ውስጥ በግ ማረድ አይፈቀድም። እንግዲህ እኛ ደግሞ አዲስ አመት ሲመጣ ሌሎችም በዓላቶች ሲመጡ በዓሉን በዓል እንዲሸተን የሚያደርጉት አንዳንድ ነገሮች አሉ። ለምሳሌ ኩበት ሽታ ይናፍቀናል፣ አናገኝም እዚህ። በግን የበጉ ድምፅ፣ ገበያው ያለው የህዝቡ ጫጫታ ምናምን የምናገኘው ይመስለኛል። እንሄዳለን አንድ ቦታ ጎፋ በክተራ። ትዝታችን ወደኋላ ለመመለስ ያህል ነው። አዲስ አበባ ቄራ ጎተራ አካባቢ መሻለኪያ በክተራዎች አሉ መሰለኝ። እዚህ ደግሞ ትንሽ ከከተማው ራቅ ይላል። እዛ ሄደን በግ እንገዛለን። በሀገራችን ይመስለኛል በተለምዶ ወንዶች ናቸው ሄዱ በግ የሚገዙት፣ ሴቶች ግን አልፎ አልፎም ይገዛሉ። ዛሬ እኔ መጀመሪያ ነው በግ ስገዛ። ከሰዎች መረጃ ጠይቄያለሁ ቆንጆ በግ ምን ማለት እንደሆነ። እንግዲህ አንዳንድ ነገር ተነግሮኛል። በተለይ ግን ጮማ ያልበዛበት ግዢ ነው የተባልኩትና ሄጄ መርጬ አንድ በግ አሳርጄ አስበልቼ፣ ምክንያቱም ከተማ ይዘን መተን ማረድ አንችልም ክልክል ነው። እዛው ነው አሳርደን አስበልተን ቆንጆ ነገር ይዘን የምንመጣው። ከዛ በኋላ ዱለቱን ምኑን መስራት እንችላለን ማለት ነው። ወደዛ እንሄዳለን። ወደ አንድ ሰዓት ከሩብ አካባቢ ይፈጃል። እንግዲህ ከዚህ አሁን ያለነው ሲልቨር ስፕሪንግ ዳውንታውን ነው። ከዚህ ተነስተን እዛ እስክንደርስ አንድ ሰዓት ከሩብ ይፈጅብናል። እዛ እንሄድና መና ፋርም እንገኛለን ማለት ነው። የፋርሙ ባለቤቶች ኢትዮጵያኖች ናቸው። እንዲሁም ደግሞ በግ ሊገዙ የሚገኙ በርካታ ኢትዮጵያኖች እንዳሉ ገምታለሁ። እነሱንም አንዳንድ ነገር ጠይቃቸዋለሁ። አብረን እንሂድ። እንቁጣጣሽ እንኳን መጣሽ በአበቦች መሃል እንም ነሽነሽ አበባ እንቁጣጣሽ እንኳን መጣሽ በአበቦች መሃል። በግ ቆዳ ይዘን ነው የምንመለሰው። ቆዳ ምንስ ብለን እንደምንገዛ እንዳትረሱ። እንሸጠዋለን ቆዳውን እንሸጠዋለን። ወይም ቆዳ ያለ የሚል ይኖራል በሚቀጥለው ቀን ብዬ ገምታለሁ። በሰፈራችን እንሸጠዋለን። እንዴት እንደሚታረድ ግን ገምታችኋል? የተለያየ የአተራረድ ነገር እንዳለ ገምታለሁ። አንዳንድ ቦታ በጥይት ከዚህ ፊት እንደሚ ቤስ ላይ ታይቷል መሰለኝ። በጥይት ይገደላል በሬ መሰለኝ። በዓል ሁለት ቀን ይቀር። ይህን ፕሮግራም የቀረጽነው ሐሙስ ነው ተመልካቾች እንዲያውቁት ማለት ነው። ዛሬ የሚተላለፈው ቅዳሜ ስለሆነ ሐሙስ ነው የቀረጽ ነው። ሐሙስ ዋዜማ ሆኖ በጣም ብዙ ይኖራል በነገራችን ላይ ብሎኛል ኦነሩ ማለት ነው። የመና ፋርም ባለቤት ብሎኛል ሐሙስ በጣም ብዙ ይኖራል እና ክራውድ በጣም አሪፍ ነው። ክራውድ እና እዛ ትገኙ አሪፍ ነው ወይ ነው ዛሬ ያደረግ ነው። እስኪ እናያለን። ትንሽ ነው የቀረን፣ በጣም ትንሽ ደቂቃ። ተመልካቾቻችን አሁን እንግዲህ አንድ ሰዓት ከሩብ ያህል ተጉዘን ቦታው ደርሰናል። መና ፋርም ደርሰናል። እንደምትመለከቱት ያው ፋርም ሲል ያው የእርሻ ቦታ ነው። ስለዚህ እንደምትመለከቱት በጎንም በቆሎው ይመስለኛል ካልተሳሳትኩ ብዙ የእርሻ ቦታ ይታያል። ቀጥሎ ነው እንግዲህ በጎቹ ወይም ፍየሎቹ የሚገኙት ማለት ነው። ወደዛ ውስጥ እንገባለን። እዚህ ብዙ ጊዜ ተመላልሰው በግ የሚያሳሩ ብዙ ሰዎች አሉ እና ከነዛ ውስጥ አንዱን ካገኘን በግ እንዲመርጥልኝ አደርጋለሁ። ምክንያቱም እኔ ምንም አይነት ልምድ የለኝም በግ የመምረጥ። በተጨማሪም ደግሞ አንዳንድ ሰዎችን እንዲሁ ስለ ሁኔታው ጠይቃቸዋለሁ። አብራችሁኝ ቆዩ። ላለው መልካም ጊዜ መልካም በዓል በድጋሚ። ብዙዎቻችን የምንመጣው እዚህ አመት በዓል ድባቡን ለማግኘት ነው። ያው እንደ ቅድም እንዳልኳችሁ ኩበቱ ሽታ፣ የበጎቹ ድምጽ፣ ጩኸቱ፣ ሽታው ባይዘዌስ በጣለ ተለይ በግ የሚገዛበት ቦታ አካባቢ ሽታ አለ። ያ ጠረን
እውነት መስጠል አይመስላችኋል ግን በጣም ነው የሚናፍቀው ከሀገር ውጭ ሲሆንና እሱ ነው ሞር ደስ የሚለውና ግን አሁን ያገኘኋቸው እንግዶች እንደምትመለከታቸው መጀመሪያ አምሯት ነው የመጣችው እርጉዝ ነች እንደምትመለከቷትና ደሞ ታስታውቃለች ሴት ነች እና አምሯት ነው መጀመሪያ እንኳን አደረሳችሁ ለአዲስ አመት ነው መጀመሪያ ስማችሁን ልጠይቅ እንኳን አብሮ አደረሰን እኔ ብርክት ይባላለሁ እሺ እንኳን አብሮ አደረሰን እናቴ ነሽ ይባላለሁ እናቴ ነሽ እናት ልበልሽ እኔ እሺ የምር አምሮሽ ነው ለምጣሽው አዎ ምን ነው የጠየቀችው የፍየል ስጋ በስማሚው እንደምታዩት ፍየሉ የትኛዋ ናት ያማረጫት ያለችው ደስ ይላል በጣም እውነት ለመናገር እንግዲህ የእውነትም አምሮሽም ሊሆን ይችላል አሁን እዚህ ስትመጡ ምን አይነት ስሜት ነው የሚሰማችሁ እኔ መጀመሪያ ነው እዚህ የመጣሁት በግለ መግዛት እናንተ ግን ሜቢ ደጋግማችሁም ሊሆን ይችላልና እስቲ ስሜቱን ንገሩኝ ያገር ቤት ያለው ዋናው ነገር እሱ ግርግሩ ምኑ ያበአሉ ሸታው you know እሱ ነው ሞር የሚናፍቀውና ለዛም ነው እዚህ ድረስ የምንመጣው እናትስ እስቲ ይመስለኛል ልምድ አለሽ አንቺ ነው ታስተውቂያለሽ አው አገር ቤትም ያው ባለቤቴም ነው ብዙ ጊዜ የሚገዛው ግን ያው እንደዚህ ከቤተሰብ ጋር ማሳለፉ ደስ ይላል ግን አሁን ደስ የሚለው ይሄ እንደዚህ መርጠሽ ገዝተሽ ማሳረዱ ደስ ይላል የበለጠ ከስጋ ቤት ከምትገዢ ለበዓል ራስሽ አሳርደሽ እንደዚሁ ያየሽው የመርጠሽ ራስሽ ማሳረዱ ደስ ይላል እሱ አገር ቤትን የሚያስታውስሻል ይሆነ ደስ የሚለው ነገር አለ ዱለት ከምን ምንድን ነው የሚሰራው ከጨጓራ ከጉበት ከቆላል ምን አይነት እነን አታውቂም ብያል እንትና አይመጭም ያበሻ ልጅ ከጻነታችን አራ በደምቃለውኝና አንቺን ለማጣር አይ ጨጓራ ቃለው ጉበት ግን እኔ እንጃ ሁሉም ላይ ገባል ሁሉም ድረክ ላይ ጨጓራ ይገባል ኩላልት ይገባል እንደየቤቱ እንደሞያው ይለያል ግን የሚገቡ ነገሮች እንደሱ መልካም አዲስ አመት ላችኋለሁ እግዚአብሔር ይስጥልኝ አመሰግናለሁ ኢትዮጵያ ውስጥ በክሲታረር እንኳን ሳይሆን ምንድነው ቅርጫ አለ አይደለ በሬ ታርዶ የሚከፋፈለው እሱ ላይ በሬ ጥሬ ስጋ ይቀርባል ሚጥሚጣ ይመጣል ጠጅ ይመጣል አስተባባሪ ይኖራል አይደለ እዚህ ደግሞ በክሲ ታረድ እዚህም ታስተባብር ለበርካታ አመታት እዚህ መምጣት ትታወቃለችና አንዲት ሴት ይዤላችሁ መጥቻለሁ መጀመሪያ ስምሽ ልታወቅ ትግስት ይባላል ትግስት ጌታቸው ቲጂ እንኳን አደረሰሽ እንኳን አብራ አደረሰን እንኳን ዙር ዙር ይያልኩ ስጠያይቅ ብዙዎቹ ምን አሉኝ እሷ ናት አስተባባሪዋ ጧት መጣ እንደም ስምምት መዘገበው እሷ ናት አሉኝ እነት ነው አው እንግዲህ አጋጣሚ ስመጣ ስም የመዘገበ የነበሩ ሰዎች ነበሩ ያው በሄርኩበት ክፍት ቦታ ሳይ ገባለውና ሳይ ግዜ ግዴታ መመዝገብ ማስተባበር በግሩፕ ነው የሚገባው 12 ሰው በአንድ ግሩፕ ነው ገብቶ በግም የሚመርጠው 12 ግሩፕ ከገቡ በኋላ ከእንደገና 12 ይገባል እነኛን ማስተባበር የሚመዘገቡትን ገንዘብ ይከፍሉትን ማንም ተደራርቦ ገብቶ የሆነ ግርግር እንዳይፈጠር ማለት ማንም ብሎኝ ሳይሆን ዝም ብዬ ሰዎችን ተለማረግ እስከ መጨረሻው ድረስ እንደዛ ያያረኩ ነበር የመጨረሻውን ሊስት ነው ሰጥቻቸው አሁን ያው የራሴን በጋ ሰርጄ ጨርሻል የሚገርም ነው በጣም የማስተባበር ተሰጧልሽ እንደውም ሰው እኮ ሼር አላት እንዴ ምናምን ይያለ ነበር ዶሮ ይመርቁልሽ ይያሉኝ ብዙዎቹ እየሳቁ ነው ለማንኛውም ዛሬ ማንቺም እንዲሁ በግልገሽ ነው የመጣሽው መረጥሽ ቆንጆ በጋ ገኘሽ አው እንግዲህ ቆንጆ በግ እዚ ያሉ በጎች ያሻሙሻል አንድ አይነት ናቸው ብዙዎቹ የትኛው አንድ አንዱ ስታዩ ጸጉሩ እንትን ያለ ነውና ጥሩ ናቸው ቆንጆ በግ አላቸው ጥሩ ነው ሲበሉም ጥሩ ነው ሲበኔ ስጋ አልበላም ግን ያው ጥሩ ነው አው ሪሊ ስጋት በይም ለምንድን እኔ ስጋ አልበላም ለተወሰኑ አመታት ቬጀቴሪያን ነኝ ስጋ አልበላም ግን አርዳለሁ እየመጣ ታርጃል ትሰራለሽ ዱለት እና ሌሎች ነገሮችንም እንግዶች ሲመጡ ባለቤቴም ስጋ ይወዳል ስለዚህ በደንብ ነው መሰራ በሙያ ቀድምም ከሁሉም ጋር ማወራው ነገር ምንድነው እዚህ ስንመጣ ያለው ድባብ በጣም አገራችን እንድናስተውስ በአለ እንድናስተውስ የሚያደርገን ነውና አንቺ ምን ስሜት ትጋሪዋለሽ በጣም በተለይ እንቁጣጣሽ ለየት ያለ ነገር አለኝ ወደ ልጅነትሽ መልስሻል የአበባዮች ጭፈራው በልጅነት የነበረው ሰፈሩ ውስጥ ያለው መጠራራቱ ምኑና ሁል ጊዜ እግዚአብሔር ቢረዳም ቢፈቅድልኝ ኤቭሪ ኢየር ኢትዮጵያ ብሆን ለእንቁጣጣሽ ኢትዮጵያ ብሆን ደስ ይለኝ ነበርና እዚ ስትመጪ በቃ ሁሉ ነገር ደስ ይልሽ የበጉ የፍጉ ሽታው ምኑ ራሱ ደስ የሚል ነገር አለውና በተለኛ አካባቢ በጣም ጥሩ ብዙ የኛ ኮሚኒቲም ስላለ ደስ ይላል እዚ ያለው ነገር እስኪ እንኳን አድርሰሽ ላንቺ መጀመሪያና አንቺ እንኳን አድርሳችሁ መጥዩ ካለ እኔ እንግዲህ ለመላው ለኢትዮጵያ ህዝብ እንኳን አደረሳችሁላለሁ ለቤተሰቦቼ ለጓደኞቼ በኢትዮጵያም በአውሮፓም በየትም ላሉት
እንኳን አደረሳችሁ። በጣም እናመሰግናለን። መልካም አዲስ አመት። መልካም አዲስ አመት ላንቺ ምንልሽ። ቴንክ ዩ። ዜ በግ ለማረድ የሚመጣ ወንድ ነው በእኛ ሀገር ኢትዮጵያም እዚህም በርግ ሴት አርዱም ይያልኩ አይደለም አብዛኛው ግዜ አሁንም ያገኘውት እንግዲህ ለበርካታ ግዚያት ለበርካታ አመታት እየመጣ እዚህ በግ ሲያሳርድ የቆየ ነውና ጀመረስን በስምህ ልጀምር ስምህ ማለት ሰይፉ ኃይሌ ሰይፉ እንኳን አደረሰ እንኳን አደረሰን ደስ ይላል በጣም ቅድም ስትነግረኝ ነበር በጣም ለበርካታ አመታት መተህ በግ ስታሳርድ ነው የቆየው እና አንተ የተሻለ ታቃለ ስለበግና እስኪ እንዴት ነው በጎቹን መጀመሪያ ምን መርጣቸው እዚህ ሀገር እንዴ ምልሽ ያው ሁሉ ሰዎች ምርጫ የተለያየ ነው እኔ በራሴ ፐርሰናል ደስ ይብልኝ የበግ ምርጫዬ ብዙም ስብል የለው ነጭ ብዙም የለው ፍርጥም ያለ ቀይ ስጋ ነው ያለው በግ ነው ደስ የሚለኝ ኢትዮጵያ ግን እንዴት ነው ኢትዮጵያ ኮላቱ ምን ነው የተባለ ነው ይልክ ነሽ አይ ኢትዮጵያ ብዙ ጊዜ በግ የሚታየው ግዙፍ መሆኑና ነጭ ስብ ያለው በተለይ ላቱ ምናምን ነገር እየተባለ ምናምን ነገር ይታያል ግሩም እየተመዘው ምናምን ነገር እዚህ ግን ከጤና ማኳያ ብዙ ጊዜ ነጭ ስለማይበላ እዚህ ወይስ ማን ይገባሽ ስለዚህ ድንድር ያለ ቀይ ስጋ ያለው ሞር ይመረጣል ቀይ ስጋ ያለው ወጣት ወጣ ኦፍ ኮርስ ሽንኩርት ነው እድሜው ሲረዝም ምንድነው የሚሆነው ስብ ያበዛል ሲጋራሽ ምለሽ እንትና ይለም ጉላንጆ ይሆናል ጉላንጆ ታቀልሽ ጉላንጆ ማለት ያው አኞክ አኞክ ምንድነው የሚባለው በጣም አይታየኝ ተንደራለ ነው ማለት ነው እንደዛ ይሆናልና በጣም ደስ ይላል ብዙ ልምድ እንዳለ ያስታውቃል ገስተው ሂደህ ቤት ሲገባ ወይ አልታኘክ ብሎ ወይ ጮማ በስቶበት እንዴት ነገሮች አላጋጠሙም አጋጣሚ ሆኖ እስካሁን ድረስ የገዛዋቸው ወጎች በሙሉ በጣም ጥሩ ናቸው ሽንኩርት ናቸው ማራጭ ነው እንደዚህ ገብ ወስጄ አልታኘክ ያለው ወይንም እንደዚህ ጉላንጆ ይባላል ይሄ የማይታኘክ ጋር ስጋ እንደዛ እንኳን አጋጥሞኛ ያቀ ተመስግነሃል ቤት ውስጥ ባለቤቴም እንግዲህ አሁን ከጀምሮ አላቅም ብቻ ሺ ኢዝ ቬሪ ጉድ ኩክ ተሰርቶና ሲቀርብ ምን ልበልሽ ጀስት ላይክ ኬክ እና ስታወራ ኬክ በጣም አሪፍ ነገር ነው ስታወራ የኔ ባል በቃ በግ መረጣ ላይ ምናምን ነው የሚባል ያ ለዚህ ብላ ነው ቀዳም ያላከችኝ ብዙ በየቤታቸው ሆነው ኢትዮጵያ ውስጥ በተለያየ አውሮፓ ሀገር አረብ ሀገር እዚሁም አሜሪካም ይከታተሉ ብዙ ኢትዮጵያኖች አሉና እንኳን አደረሳችሁ እንድትል እድልስ ቴንክ ዩ በጣም አው ምልሽ በዚያ አጋጣሚ ለመላው ለኢትዮጵያ ህዝብ ለቤተሰቦቼ ለእናቴ ለወይዘሮ ተስፋዬ በየነ ለወንድሞቼ ለአቶ ታደሰ ኃይሌ ለከነባለቤቱ ለአቶ ሰለሞን ኃይሌ ከነባለቤቱ ለወይዘሮ ውቢቱ ኃይሌ ከነባለቤቷ መልካም በዓል መልካም አዲስ አመት ተመኛለሁ ለእናንተም ለወላችሁም ለጠቅላላው ሰራተኛ መልካም በዓል መኛለሁኝ እና እንግዲህ በዓሉም የሰላምና የጤና መልካም ዘመን መልካም ነገር ምንሰማበት ምናይበት ብዙ ነገር አለ ምንሰማው ምናየው ነገር አሁን ዚስታይም እግዚአብሔር እንግዲህ መቼም ፈቃዱ ሆኖ ምልሽ ደስ ብሎን አይደለም ግን መቼም በዓሉን አስበን ነው የምናረገው ሁሉም ባለበት በአለም ዙሪያ ያለ ሁሉ ኢትዮጵያ ሁሉ መኛሉ መልካም ዘመን እንዲሆን ለሁላችንም ጥሩ አጋጣሚው አንተ በጣም ልምድ ስላለህ እኔ ደግሞ የመጀመሪያዬ ነው በግ ለመግዛት ስመጣ ስለዚህ አሁን አብረን ሂደን በግን መርጣለን ታማርጠኛለህ ችግር የለም አደራ እንግዲህ የኔም ቤተሰብ ማድነቅ አለበት ያመራረጥህን አዎ ግን ምርጫሽ እንግዲህ ይወስነዋል እኮ ጮማ አልወድም ኦኬ ቀይ ስጋ ነው የምንወደው እንዳልኩ ወጣት ብላለሁ እኔ ወጣት ብሎ ስላሉኝ እንግዲህ ይቅርታ አዎ ገባኝ ማለት ተንደር የሆነ ስጋ ነው እንግዲህ ሲታኘክ በቀላሉ እንዳልኩ ያው የቆየው እድሜው ትንሽ ከፍ ያለው ከብት ማነው ስጋ ማነው በግ ስጋው ጠንካራ ነው ያው እንደ ቀድሞሽ ጉላንጆ ነው አይታኘክም ስለዚህ አንቺ የምትፈልጊው እንግዲህ እንደ ሽንኩርት ይሆናል አይደል? ሽንኩርት በጣም አሪፍ አገላለጽና አሁን እኔ እና ዮሴፍ አብረን እንገባለን መጀመሪያ ይመስለኛል መክፈል ይኖርብኛል እንከፍላለን አድቫንስ ነው ፔን አድቫንስ ነው ከፊና ከዛ እንደምናረጋለን እረዳሻለሁ በሚገባ በጣም አመሰግናለሁ ኒድ እሺ እሺ አሁን ጆሲ እንግዲህ ሂሳብ ልንከፍል ነው አይደል? በጉ ዋጋው ቆንጆ ነው 330 ብር ገብቷል ተባለ አዎ ዋጋው ሊጨምርም ይችላል በቃ መሰከም ነው ነው የበጉ አይነት ነው አይነቱ ብቻ ሳይሆን የዲማንድ ጉዳይም ደግሞ አለ እዚህ ሰው በጨመረ ቁጥር ተፈናጋ ዋጋዎች ሊያልቁ ስለሚችሉ እነሱም ያው ወቅታዊ ስለሆነ ስራው ዴቃዎች በፊት 3 ከ20 ነበር አሁን ወደ 3 ከ30 አድጓል 30 40 ያለ ሊሄድ ይችላል ፍየል ኦሬዲ 450 ገብቷል ኦ ማይ ጋድ ስለዚህ አሁን ከ30 ነው ያቺ አዲስ አበባ ገበያ ልምድ በጣም ጠቅማለች ለማንኛውም ማወረፋ ላይ ነን ከፊታችን ትንሽ ሰዎች አሉ እነሱ እንደጨረሱኛ እንከፍልና ወደ ማረጃው ነው የምንሄደው ከዛ በኋላ አይደል ወደ መምረጫው ቦታ እንሄዳለን ይሆንልኝ የሰላም ይሆንልኝ
ሰላም ፍቅሪ ዘና መስከረም ጥባ ለጎመን ዲስቱታ የጎምቦ ዲስቲግባ ሰላም ፍቅሪ ዘና መስከረም ጥባ ለጎመን ዲስቱታ የጎምቦ ዲስቲግባ መቂያችን ባታችን ሰላም ጤና ለሁላችን መቂያችን ባታችን ሰላም ጤና ባገራችን ረሃቢፋ ባገራችን ተጋቢሁ ናገራችን ሰላም ፍቅር ለሁላችን ረሃቢፋ ባገራችን ተጋቢሁ ሲታረድም በቃ ብዙ ስጋይ ነውራው እሺ ተመልካቾች እንግዲህ አሁን እንደምትመለከቱት የማረጃው ክፍል ላይ ነው ደረስነው ወረፋዎቻችንን ጠብቀን አሁን እዚህ ላይ ነን ያለነው ይሄ ነው የኛ በግ ያስታውቃል ትንሽ መልኩ ለየት ይላል ግን እሱ ነው የኛ በግ ጥሩ ነው ተብሎ ነው የተመረጠልኝ ግን የሚባርክ ሰው ያስፈልገናል አሁን ወንድማችን ይባርክልናል ማለት መልስምህ ለእናቴ ለሞዳት እናቴ ተካ ገብረ ማርያም ለወንድሞቼ ለዳንኤል ገብረ እግዚአብሔር ለአክሊሉ ገብረ እግዚአብሔር ለፍትና ገብረ እግዚአብሔር ለምባባ ገብረ እግዚአብሔር ለአክሊሉ ለክብራብ ገብረ እግዚአብሔር እንዲሁም ለመላው የአሜሪካ አበሻ የሚገኙ በሙሉ የተቀደሰ የተባረከ አውደ ምሕረት ያርግላችሁ። ለአንተ መልካም አዲስ አመት። ቴንክ ዩ በጣም። እሺ። ለባለቤቴ ለልጆቼ ሳውዝ አፍሪካ ላለችው ባለቤቴ ሳባ የማነ እንዲሁም ለትልቁ ልጄ የዩኤል ርብቃ ሉሊያ ሳትረሳው ለቄራ ልጆች እዲ ኦር የቄራ ልጆች ለበላ ቄራ ህዝብ በሙሉ ለቡልጋሪያ ማዞሪያ ለቄራ ለጨርቆስ ልጆች በሙሉ እንኳን አደረሳችሁ ሸምሱ ባላሉ ተቆጣ በጣም እናመሰግናለን በቃ አሁን አሳርደናል ከዚህ በኋላ የሚቀረው እንግዲህ እነሱ የምትመለከቷቸው ይበልቱልናል ማለት ነው ይሰቅሏቸዋል ዝግጁውንና ድብታችን ይዘን ሜል ነው የሚቀረው ስለዚህ ትንሽ ደቂቃ ይቀርናል ማለት ነው ልንጨርስ በመና ፋርም የነበረን ቆይታ የሚጠናቀቀው እንግዲህ የመረጥ ነውና የገዛ ነውን በግ አሳርደን ስንወጣ ነውና እኔ መረጥኩት በግ በእርግጥ እንዳያችሁት በጣም ትልቅ ነበር እና እዚህ ጋር እንደምትመለከቱት በሁለት ፕላስቲክ አስረውልናል ሁሉንም ነገር ከተውልናል ቀደም ተመልክታችሁታል ለዱለትም የሚሆን ብዙ ነው ብቻ አጥንቱን አንዳንዴ ኢትዮጵያ ለነገሩ በዚህ መልኩ አይደለም የሚደረገው በባለሙያ ይበለታል እዚህ ደግሞ በማሽን ነው የሚቆራረጡት ሆነም ቀረም ግን በጉ ሁሉም ነገር አለ ከቆዳው በስተቀር ቆዳውን አሰጡንም በተረፈ ቆንጆ ጊዜ ነበረን በጣም ነው ደስ የሚለው በሌላ ጊዜ እዚሁ አካባቢ እንደሰማሁት ከሆነ ቅርጫም የሚከፋፈላል ብለውኛል የበሬ ቅርጫ አንድ ቀን ደግሞ ወደዛ ወስዳቸዋለሁ ለማንኛውም ዛሬ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ በድጋሜ አዲሱ 2014 ሰላም ጤና ብልጽግና በተለይ ለሀገራችን ሰላም የሚሆንበትን ዘመንም እየተመኘው ፕሮግራሜን በዚያው አጠናቅቃለሁ አብራችሁ ስለቆያችሁ አመሰግናለሁ ደናውን ሰላም ጤና ይስጥልኝ እንዴት ሰነበታችሁ ከኢቢኤስ ቴሌቪዥን